በዚህ ሳምንት አንድ ትልቅ ዜና ሰምተናል። ይህም የኢትዮጵያ የካፒታል ማርኬት ገበያ ከሰኞ የካቲት 4 2016 ጀምሮ እዚህ ጋር በምታያቸው 15 ዘርፎች ላይ መሳተፍ ለሚፈልጉ ሁሉ ፍቃድ እንደሚሰጥ በግልጽ ተናግሯል። በእነዚህ በምታያቸው 15 ዘርፎች ላይ መሳተፍ የሚፈልጉ ማህበራት፣ አክሲዮን ማህበራት፣ ባለሀብቶች፣ ተቋማት፣ የተለያዩ ኢቭን ግለሰቦችም መመሪያና ደንቡን ጠብቀው እስከመጡ ድረስ ፍቃድ እሰጣለሁ ኑና ፍቃዳችሁን ሰዱ ይያለ ነው። እንግዲህ እነዚህ 15 የሚደርሱ ዘርፎች በካፒታል ማርኬት ውስጥ የሚሳተፉ ዋንኛ የሚባሉ አካላት ናቸው። ከነ ኢንቨስትመንት ባንክን ጨምሮ ብሮከሮችን፣ ኮንሰልታንቶችን፣ አድቫይዘሪዎችን፣ ለማርኬት ሜከሮችን ብዙ አሉ። እዚህ ጋር የምታያቸው 15 የሚሆኑ ዘርፎች ላይ ማለት ነው። ስለዚህ ይህ ማርኬቱን በጣም የሚያነቃቃ ብዙ የሥራ ዕድል የሚፈጥር የኢኮኖሚ ፍሰቱን የሚያሳድገው ስለሆነ በዚህ ዘርፍ ላይ መሳተፍ በዚህ ዘርፍ ላይ ሰልጥኖና ተምሮ መገኘት በጣም ኢምፖርታንት